ሰላም እንኳን ደህና መጣችሁ ለኔ ተፈጽሟል ፕሮግራም እንግዳይ ነኝ ዛሬ 23 ቀን ትምርታችንን ይዤ መጥቻለሁኝ እንግዳይ ዛሬ ምንድነው ያቀረብሽልኝ ብላችሁ ብትጠይቁኝ ምን አይነት መሰላችሁ የትናንትና ከትናንት ወዲያ የዳዊትን ጸሎት እንደገና ደግሞ ዳዊት ከማመንዘሩ ያመነዘረበትን ታሪክ አይተናል የአመነዘራትን ሴት ደግሞ ባል እንዳስገደለ አይተናል ግን እግዚአብሔር ትዝላችሁ እንደሆነ በናታን ልኮ ነቢዩ ናታን ልኮ ለዳዊት ከቤት ሰይፍ አይጠፋም ብሎት ነበረ እና ያው ልጁ ሞቷል ከዛ ደግሞ እንደገና ሌላ ምርግማን ደግሞ በቤት ውስጥ እንደመጣ እሱን የምናይበት ቀን ነው እንግዲህ አሁን እግዚአብሔር ግለጡት በቃ የጨለማን ስራዎች በሙሉ ግለጡት ስላለ እኔ ደግሞ በዛ ላይ ስለሚያስተምረኛለው እኔ ላቆመውን ብፈልግ እግዚአብሔር መንፈሱ ሊያቆም ስላልፈለገ በዛው ታሪክ እንቀጥልበታለን ስለ ዳዊት ቤት ነው የዳዊት ቤት ሰይፍ እንዴት እንደመጣበት እናያለን እሱን እንድትከታተሉልኝ በትግስት እና በፍቅር በእግዚአብሔር ፍቅር ጠይቃችኋለሁኝ መነሻ እንዲሆናችሁ ወይም እንዲሆነን ለዛሬ ትምህርት እግዚአብሔር ዳዊትን ከቤት ሰይፍ አይጠፋም ብሎ ያለውን ክፍል አሳይቻችሁ ከዛ በኋላ ወደ ዛሬው ምዕራፍ 13 መጽሐፈ ሳሙኤልን ደግሞ እናነባለን አለፍ አለፍ እያለን ማለት ነው እና የጥፋት በቤት ውስጥ ጥፋት እንደመጣ የሰውን ደም በመግደሉ እና እንደገና በማመንዘሩ የመጣበትን እናያለን ማለት ነው እንዲህ ነው የሚለው ምዕራፍ 12 ላይ እንደዚህ ይላል እግዚአብሔር ቁጥር 10 ላይ ነው የሚናገረው ለእግዚአብሔር ለዳዊት ማለት ነው የአርዮንን ሚስት ለአንተ ሚስት ትሆን ዘንድ ወስደሃልና ለዘላለም ከቤት ሰይፍ አይርቅም የሚለውን ቃል እንድትይዙልኝ ነው ስለዚህ እግዚአብሔር ተናገረ ሰይፍ ለዘላለም ከቤት አይጠፋም ብሎ ወይም አይርቅም ብሎ ነገረው አሁን ምዕራፍ 13 ላይ ያለፈን እናወራለን እንደዚህ ይላል ከዚህም በኋላ እንዲህ ሆነ ለዳዊት ልጅ ለአቤሰሎም አንዲት የተዋበች እህት ነበረችው ስሟም ትዕማር ነበረ የዳዊትም ልጅ አምኖን ወደዳት እንግዲህ ዳዊት ብዙ ሚስቶች ነበሩት እንደገና ደግሞ ልጆችም አሉት እና አንደኛው ልጁ ስሙ አቤሰሎም ይባላል ይለናል እዚህ ላይ እንደገና አንደኛው ደግሞ አምኖን የሚባል ልጅ ነበረው አቤሰሎም የሚባለው አንደኛው የዳዊት ልጅ እህት ነበረችው እህቱም ስሟ ትዕማር ይባላል ይላል እንግዲህ አስተውት አቤሰሎም እና ትዕማር እህትና ወንድም ናቸው በአንድ አባት በአንድ እናት እህትና ወንድም ናቸው ይሄ ግን አምኖን የሚባለው ደግሞ ሌላ የዳዊት ልጅ ነው እና እሱ ወደዳት ስላችሁ በፍቅር በቃ በክፉ አይነት ፍቅር አያት አብሯት ሊተኛ ፈለገ ማለት ነው ፍቅር ያዘው ከህቱ ማለት ነው እና እንደዚህ ቀጥለዋለሁኝ አምኖንም ከህቱ ከትዕማር የተነሳ እጅግ ስለተከዘ ታመመ ድንግልም ነበረችና አንዳች ያደርጋት ዘንድ በአይኑ ፊት ጭንቅ ሆኖበት ነበር ለአምኖንም የዳዊት ወንድም የሳምዓ ልጅ ኢዮናዳብ የሚባል ወዳጅ ነበረው ኢዮናዳብም እጅግ ብልህ ሰው ነበር እርሱም የንጉስ ልጅ ሆይ ስለምን ቀን በቀን እንዲህ ከሳ አትነግረኝምን አለው እንግዲህ ይሄ አምኖን የሚባለው የዳዊት ልጅ እህቱን ይወደዳት ሀፍ ግማሽ እህቱን ይወደዳት እንትን ጓደኛ ነበረው ነው የሚለን ኢዮናዳብ የሚባለው ብልህ ነበረ ነው የሚለው ብልህነቱ በክፋት ነው ለክፋት ሊገፋፋው ነው እና አምኖንን ወደ ክፋት ሊመክረው የክፋት ምክር ሊሰጠው ነው እና ለምንድን ነው ቀን በቀን ፊትህ እንደዚህ የከሳው አትነግረኝም ብሎ ጠየቀው አምኖንም የወንድሜን የአቤሰሎምን እህት ትዕማርን እወዳታለሁ አለው ኢዮናዳብም ታምም ያለው ብለ በአልጋ ላይ ተኛ አባትህም ሊያይ በመጣ ጊዜ እህቴ ትዕማር
እንድትመጣና እኔ የምበላውን እንጀራ እንድትሰጠኝ መብሉንም እኔ እያየው እንድታዘጋጅልኝ ከእጇም እንድበላው እለምንሃለው በል አለው። እንግዲህ ምንድን ነው ይሄ ጓደኛው ምን ምክር መከረው? የታመምክ መስልና ተኛ፣ ከዛ አባትህ ንጉሱ ዳዊት ሲመጣ እህቴ እንድታበላኝ በእጇ እንድታበላኝ ይፈልጋለሁኝ ብለህ ጠይቀው፣ ከዛ እሱም ደግሞ ይሰጥሃል፣ እህትህን ይልክልሃል ነው የሚለው። ከዛ ልክ እንዳለው አደረገ፣ አምኖን እንደተባለው አደረገ ማለት ነው። ከዛ ንጉሱ ሲመጣ ዳዊት ንጉስ ሲመጣ እህቴን ታብላይ በእጄ ታብላይ ምናምን አለ እና ነገረው ማለት ነው። አለፍ አለፍ እያልኩ ነው የሚሄደው። ከዛ ዳዊት ደግሞ ቁጥር 7 ላይ እንደዚህ ይላል፣ ንጉስ ዳዊት እንዲህ አለ፣ ዳዊትን መብልን ታዘጋጅለት ዘንድ ወደ ወንድምሽ ወደ አምኖን ቤት ሂጂ ብሎ መልእክተኞችን ወደ ትዕማር ቤት ላከ። ትዕማርም ወደ ወንድሟ ወደ አምኖን ቤት ሄደች፣ ተኝቶም ነበር። ዱቄትም ወስዳ ለወሰች፣ እያየ ምንጎቻ አደረገችለት፣ ጋገረችም። ምጣዱንም ወስዳ በፊቱ ገለበጠች፣ እርሱ ግን ይበላ ዘንድ እምቢ አለ። አያችሁ፣ ከጋገረች ፊቱ ከጋገረች ቂጣውን በኋላ ብላ ስትለው አልበላም ብሎ አለ። ከዛ ምን አደረገ? ሰውን ሁሉ ከኔ ዘንድ አስወጡ ብሎ ሰውን አባረረ። እና ቀጥለዋለሁ፣ አምኖም ሰውን ሁሉ ከእኔ ዘንድ አስወጡ አለ፣ ሰውም ሁሉ ከእርሱ ዘንድ ወጣ። አምኖም ትዕማርን ከእጅሽ በላ ዘንድ መብሉን ወደ እልፍኙ አግቢው አላት፣ ወደ መኝታ ቤቱ አስገቢው ከእጅሽ ምግቡን እንድበላ ብሎ እህቱን ትዕማርን አዘዛት ማለት ነው። ትዕማርም የሰራችውን እንጎቻ ወስዳ እንደተኛ መስሎ ገባችሁ፣ እንደመተኛ ሆኖ ገባ መኝታ ቤት ውስጥ። አስገቢልኝ ምግቡን አምጪልኝ አላት፣ ሊያታልላት ነው። ከዛ ምግቡን ወስዳ ለወንድሟ ለአምኖን ወዳለበት መኝታ ቤቱ አገባችው ይላል። መብሉንም ባቀረበች ጊዜ ያዛትና እህቴ ሆይ ነይ ከእኔም ጋር ተኚ አላት። እርሷ መልሳ ወንድሜ ሆይ አይሆንም፣ እንዲህ ያለ ነገር በእስራኤል ዘንድ አይገባምና አታሳፍረኝ፣ ይህንንም ነውረኛ ስራ አታድርግ ብላ አለችው። እንግዲህ ነይ ምግቡን ነይ ይዘሽልኝ ወደ መኝታ ቤት ብሎ እሷ ምግቡን ይዛለት ስትገባ ነይ ተኝ ከኔ ጋር አላት። ከዛ እሷ ደግሞ አይሆንም፣ አታሳፍረኝ፣ እንዲህ አይነት ነገር በእስራኤል ተሰምቶ ስለማይታወቅ ነውረኛ ነገር ስለሆነ በእንትን እንደሱ አታድርግ ብላ አለችው ማለት ነው። እኔም ነውሬን ወዴት ልሸከም? እኔስ እንዴት ልሸከመው ይህንን ነውሬን አለችው። አንተም በእስራኤል ዘንድ ከምናምንቴ እንደ አንዱ ትሆናለህ፣ ትናቃለህ። አንተም ክፉ በማድረግ ትናቃለህ፣ እኔም ደግሞ ያንን ሸክሜን እንዴት ይዤው ይሄዳለሁ? እንዴት ነው የምኖረው ነው የምትለው። እንግዳስ ለንጉስ ንገረው አለችው። እኔንም አይነሳህም አለችው። ቃሏን ግን አልሰማም። ይሄ ወንድሟ አልሰማም። ምን አለ? ከእርሷ ይልቅ ብርቱ ነበርና በግድ አስነወራት፣ ከእርሷም ጋር ተኛ ይላል። አያችሁ፣ ከወንድምና እህት እንዲተኙ አደረጋቸው ማለት ነው። ሰይፍ ከአንተ ቤት አይወጣም አለው። የአቢሰሎምን የወንድሙን እህት ጋር አብሮ ተኛ ማለት ነው። አስገድዷት በግዴታ አታሎ፣ አባቱን አታሎ፣ እሷን አታሎ፣ ምግብ የምትሰራለት አስመስሎ ታሞ ክፉ አይኑ ክፉን አየ። እህቱን ተመኛት፣ ለመኝታ ተመኛት እና እንዲህ ነገር አደረገባት። ብርቱ እሷ አይሆንም ምን ብትለው እሱ በግድ ከእሷ ጋር እንዲተኛ አደረገ ማለት ነው። እቀጥለዋለሁኝ 15 ቁጥር 15 ከዚያም በኋላ አምኖን ፈጽሞ ጠላት። አስቀድሞም ከወደዳት ውድ ይልቅ በኋላ የጠላት ጥል በለጠ። አያቸው፣ አንዴ ካስተኛ አብረውት ከተኛት በኋላ ደግሞ እንደገና ጠላት ይላል። በጣም ነው የጠላት፣ በቃ ለአይኑ ማየትም አልፈለገም። ከዛ አምኖም ይሄ ልጁ ወንድሟ ተነስተሽ ሂጂ አላት። እርሷም አይሆንም፣ ቀድሞ የሰራኸው ክፋት ይልቅ እኔም በማውጣት የበለጠ ክፋት ትሰራለህ አለችው። እርሱ ግን አልሰማትም። እንደገና አውጥቶ ካረከሳት በኋላ ድንግልናዋን ከወሰደ በኋላ ውጪ ብሎ
አናት ማለት ነው። እሷ ደግሞ የባሰ ክፋት ነው የምታደርግብኝ ያለው ውርደቷ ተዋርዳለች አሁንና ብላ ስትለው አልሰማትም ይላል። የሚያገለግለውን ብላቴና ጠርቶ ይችን ሴት ከፊቴ አስወጥተ በሩን ዝጋባት አለው። እንድትባረር አደረገ ሰራተኛውን ጠርቶ ማለት ነው። ብዙ ህብር ያለውን ልብስ ለብሳ ነበር። እንዲህ ያለውን ልብስ የንጉሥ ልጆች ደናግሉ ይለብሱ ነበረና አገልጋዩም አስወጥቶ በሩን ዘጋባት። ትዕማርም በራሷ ላይ አመድ ነስንሳ ብዙ ህብርም ያለውን ልብሷን ተርትራ እጇን በራሷ ላይ ጭና እየጮኸች ሄደች። እና የሚያገለግለውን ሰራተኛ ጠርቶ ብላቴናውን ጠርቶ ምን ብሎ አለ? ውጪ ብሎ አላት። ከዛ ደግሞ ብዙ ህብር ያለው የተለየ ድንግል ሲሆኑ የሚለብሱት ልብስ ነበረ እና እሱን ተርትራ ጥላ እሱን ጨርቁን አውጥታ እየጮኸች አመድ ነስንሳ በለዋ ላይ ሀዘንተኛ ሆና ሄደች ነው የሚለው። ከዛ ወንድሟ አቤሰሎም ወንድሟ አያትና ምን ሆነሽ ነው ምናምን ብሎ ሲላ ሲጠይቃት ላሳጥርላችሁ እሷ ነገረችው። ከዛ እሱ በጣም እጅግ ተቆጣ ይላል። ከዛ ተቆጣ ይላል። ከዛ ምን አደረገ? እሱ ብቻ አይደለም ዳዊትም ሰማ። ንጉሥ ዳዊትም ይህንን ነገር ሁሉ በሰማ ጊዜ እንደገና እሱም እጅግ ተቆጣ አለ። ነገር ግን የበኩር ልጁ ነበርና ስለወደደው የልጁን የአምኖንን ነፍስ አላሳዘነም። ምንም አልቀጣውም። በቃ ምንም አላረገውም። ልጁን አምኖንን ማለት ነው። ይህን አጥፍቶም በልጁ ላይ አጥፍቶም ደፍሯትም ቢሆንም ምንም አላለውም ነው የሚለው። አቤሴሎምም እህቱን ትዕማርን ስላሳፈራት አምኖንን ጠላው። ጠልቶት ነበር። በቃ ከዛን ጊዜ ጀምሮ እህቱን ስለደፈራት ወንድሙ ጠላው። አቤሴሎም አምኖንን ተጠላሉ ማለት ነው። ከዛ ከሁለት ዓመት በኋላ አቤሴሎም በኤፍሬም አቅራቢያ ባለችው በቤላሶር በጎችን አሸለተ። አቤሴሎምም የንጉሱን ልጆች ሁሉ ጠራ። እንግዲህ ምንድን ነው ይሄ? አቤሴሎም የእሷ የወንድሟ ሌላኛ ወንድሟ ያልደፈራት ወንድምየው እሱ ግብዣ አደረገና ንጉሱን ጠራው ዳዊትን። እንደገና ደግሞ ወንድሞቹን በአጠቃላይ ቤተሰቦቹን ጠራ ወደ እሱ እንዲመጡ። ከዛ ንጉሱ ደግሞ ምን አለ? እኔ መምጣት እኛ እንበዛብሃለን ብዙ ስለሆንን እኛ ግማሾቻችን አንመጣም ሲል እሺ ወንድሞቼ ይምጡ፣ ልጆች የንጉሱ ልጆች ይምጡ ብሎ ወንድሞቸውን ጥሪ አቀረበ ማለት ነው። ከዛ ማን ሄደ መሰላችሁ? እንትና ይሄ ማነው? አምኖን ሄደ። እንትና የደፈራት እህቱን የደፈራትም እሱም አብሮ ሄደ። ሌሎቹም የንጉሱም ልጆች ሄዱ። ከዛ እንትና አቤሴሎም በቃ ምግብ አበላው፣ ግብዣ ተደረገ፣ ለአገልጋዮቹም ለሁሉም ምግብ ተደረገና እየተበላ እየተጠጣ ሲሆን ምን ሆነ መሰላችሁ? አምኖን የወይን ጠጅ ጠጥቶ ልቡን ደስ ባለው ጊዜ አዩ ይልና አምኖንን ግደሉ ባልኋችሁ ጊዜ ግደሉት፣ አትፍሩም፣ ያዘዝኳችሁን እኔ ነኝና በርቱ ጽኑም ብሎ አቤሴሎም ወንድሙ እንዲገደል ሰራተኞቹን አዘዘ። እንዲገሉት ማለት ነው፣ ከሰከረ በኋላ። ከዛ እንዳዘዛቸው አቤሴሎም እንዳዘዛቸው አገልጋዮቹ ወንድሙን አምኖንን ገደሉት ነው የሚለው። ከዛ በሚገሉበት ጊዜ ወደ ወሬ መጣ ለዳዊት ንጉስ ወሬ መጣና አቤሴሎም ልጆችህን በሙሉ ገድሏል፣ የንጉሶችን ልጆች በሙሉ ገድሏል የሚል ድምፅ ሰማ። ከዛ ንጉሱ እንደገና በጣም አዘነ፣ ልብሱን ቀደደ ይላል እና ልብሱን ቀዶ በቃ በጣም አዝኖ በቃ ልጆችን ሁሉ ገደለ በቃ አቤሴሎም ብሎ አዝኖ ሲባል በኋላ እንደገና የሞተው አምኖን ብቻ እንደሆነ ተረዳ። ያም አምኖንም የተገደለው አቤሴሎም እንዲገለው ያደረገው ለእህቱ ነውር ስላደረገ እህቱን ስለደፈረ ነበረ እና ከዛ ያው ኮበለለ፣ አቤሴሎም ከአባቱ ቤት ኮበለለ። እነዛ ሌሎቹ ደግሞ የንጉሱ ልጆች ደግሞ ወደ ቤታቸው ተመለሱ ይላል እና
ይወላችሁ እንዴት እንደሚያመጣ በቃ ቁጣ እንደሚያመጣ ማመንዘር የሰውን ደም መግደል ሰውን ባል ካመነዘሩ በኋላ መግደሉ ባሏን ሰይፍ ከሱ ቤት እንዳይጠፋ አደረገው ልጆቹ እርስ በራሳቸው ተገዳደሉ እሱ ብቻ አይደለም አንዱ ወንዱ እህቱን ደፈረ ማየት የሌለበትን ነገር አደረገ እርግማን ቤታቸው ገባና እርስ በራሳቸው ጠላት ሆኑ ነፍሱ ጠፋ በመሃል ደግሞ እንደገና ይሄ ክፉ ያደረገው ደግሞ አምኖን እንደገና ነፍሱ ጠፋ በወንድሙ ጠፋ ማለት ነው እና እንዲህ አይነት ቅስፈት ነው እግዚአብሔር የሚሰጠው እንደዚህ አይነት ቁጣ ነው የሚያመጣው እግዚአብሔር ለማይታዘዙት ልጆቹ ማለት ነው እና ይሄ እሳት በሉት በቃ በቤት ውስጥ መገዳደል መደፋፈር እና ወላጆች እናት አባቶች የሚያመነዝሩ ሰዎች መጠንቀቅ እንዳለባቸው ለልጅ ልጅ እንደሚተላለፍ እርግማን በዚህ ነው የሚያሳየንና በልጆቻቸው እንዲገዳደሉ ያደርጋል እርግማን ቤታቸው እንዲመጣ ይችላል እንደገና ሊያመነዝሩ አመንዝራዎችም ሊሆኑና ያ እርግማን ሊቀጥልም ይችላልና ይሄ በቃ እግዚአብሔር ይሄንን እርግማን ከእያንዳንዱ ቤተሰብ ከትዳር ውስጥ እንዲሰብረው በጌታ በኢየሱስ ክርስቶስ ፈቃዱ ይሁን እኛም ፈቃዳችንን እንስጥ ለእግዚአብሔር በቃ የምታመነዝሩ ክፉ የምታደርጉ እግዚአብሔር ፊት አጸያፊ ነገሮችን በዚህ በዳዊት ቤት ውስጥ ያለውን የሰይፍ የገባውን እያስተዋላችሁ ለትምህርት እንዲሆናችሁና ከዚህ እንድትጠበቁ ከዚህ ከክፉ ስራቸው ሕዝቤ ቢመለሱ እኔ እሰማቸዋለሁ ጸሎታቸውን እሰማለሁ ምድራቸውን እፈውሳለሁ እባርካቸዋለሁ ብሎ ያለውን ቃል ላስታውሳችሁ ብዬ ነው። ነገ ደግሞ በእግዚአብሔር ፈቃድ እስክንገናኝ ድረስ ደህና ሁኑልኝ።